በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከበራችሁ አባቶች፣ ካህናት፣ መምህራን፣ ወንድሞች፣ ዲያቆናት እንዲሁም በተለያየ ቦታ ሆናችሁ የእግዚአብሔርን ቃል በማስተዋል የምትከታተሉ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች ሁላችሁ እንደምን ከረማችሁ? እግዚአብሔር አምላካችን በሰላም በሕይወት በጤንነት ጠብቆ ስላገናኘን ስሙ የተመሰገነ ይሁን። ባለፉት ተከታታይ ትምህርታችን የጋብቻ ክፍል በክርስቲያናዊ ሕይወት ስር ስለ ጋብቻ አንስተን ከጋብቻ በፊት ስላለው ስለ መተጫጨት፣ ከዛ ደግሞ ቀጥሎ የጋብቻ ትርጉም ዓላማና አስፈላጊነት፣ ከዛ በኋላ ደግሞ በጋብቻ ውስጥ ትልቁ አስጊ የሆነ የመጣው ጉዳይ የፍቺ ጉዳይ ነው እና ለፍቺ ምክንያት የሚሆኑት ለትዳር መፍረስ ለፍቺ ምክንያት የሚሆኑት ነገሮች ምንድን ናቸው የሚለውን የተወሰኑትን አንስተን አይተናል። ይሄ ሲባል ግን ለፍቺ ምክንያት ሲሆናሉ ሲባል ለሁሉም ተመሳሳይ አይነት ሊሆን አይችልም። ለምሳሌ አንዱን ብናነሳ ልጅ መውለድ አለመቻል ምክንያት ሊሆን ይችላል። ግን ልጅ ባለመውለዳቸው ደግሞ ያልተፋቱ ትዳሮች አሉ፣ ጥንዶች አሉ። ይሄ በአብዛኛው የሆነውን ነው እንግዲህ የምንናገረው። ሁለተኛ ደግሞ የትምህርቱ ማስፈላጊነት እንደዛ እንዳይሆን ጥንቃቄ እንዲደረግ የተማሩት ሰዎች ላልተማሩት፣ የሰሙት ሰዎች ላልሰሙት በማሰማት ሕይወታቸው የቀና የተረጋጋ ሰላማዊ ሆኖ በእግዚአብሔርም ፊት በሰውም ፊት በጎ ሕይወት እንዲኖሩ ለማድረግ ነው የትምህርቱ ዋና አስፈላጊነት። ዛሬ ካለፈው እንቀጥላለን። ሁለት ተከታታይ ክፍሎች ያየነው የፍቺ ምክንያት የሚሆኑ ነገሮች አይተን ባለፈው ሳንጠቀልል ነበር የቀረውና ዛሬ የመጨረሻውንና ከባለፈው የተቋረጠውንና የመጨረሻውን ክፍል እናያለን። ለፍቺ ምክንያት የሚሆኑትን ነው። ከባለፈው ከቆምንበት ለማስታወስ በትዳር ውስጥ ጥንዶች ሊፋቱ ከሚችሉበት አንዱ ምክንያት ለረዥም ጊዜ ተለያይቶ መኖር ነው የሚለውን አንስተን ነበረ። ይህም እንግዲህ ለረዥም ጊዜ ሊለያዩ የሚችሉት አንደኛ በተለያየ ቦታ ወይ በተለያየ አገር ተለያይተው ሲኖሩ ነው። በተለይም ባለፈው እንዳነሳሁት በሌላ ሀገር የምትኖሩ እህቶቻችን ትዳር መጀመሪያ እዚህ መስርተው ከነበረ ከትዳራቸው በስራ ምክንያት ህይወታቸውን ለመለወጥ እስከ መቼ ድረስ በቤት ኪራይ እንኖራለን፣ እስከ መቼ ድረስ እንደዚህ ዝቅተኛ እንኖራለን፣ ወደ ውጭ ሀገር ሄጄ ብሰራ ልለወጥ እችላለሁ፣ ቤቴን ኑሮዬን ልለውጥ ላስተካክል፣ ትዳሬን የተሻለ ኑሮ ልኖር እችላለሁ ብለው በማሰብ ወደ አረቡ ሀገር ወይም ደግሞ ወደ አውሮፓም ሊሆን ይችላል፣ ወደ አሜሪካም ሊሆን ይችላል ሊሄዱ ይችላሉ። እዛ ከሄዱ በኋላ ስራውን በሚሰሩ ሰዓት ዛሬ ከነገ እንለወጣለን፣ እንሻሻላለን፣ ዛሬ ቤት ለመግዣ ያስጎኝ፣ ነገ መኪና ገዛለሁ እየተባለ በሚቆይበት ሰዓት ሳይታወቃቸው አመታቱ ይረዝማል፣ ጊዜው ይሄዳል፣ ይዘገያል። በዚህ መሀል ደግሞ እዚህ ባል ይጠብቃል። ምንም እንኳን መደባበሉ መነጋገሩም እንኳን ቢኖር ከጊዜ መርዘሙ የተነሳ እሱም ሌላ ሀሳብ የሚቀይርበት ሁኔታ ሊፈጠር ይችላል። ባለፈው እንደምታስታውሱት ያችን ልጅ የነገረችኝ ምሳሌ አንስቼ ነግሬያችኋለሁ። ስለዚህ እንዲህ አይነት ነገር በሚፈጠርበት ሰዓት ቅድሚያ ሊሰጥ የሚገባው ነገር ቅድሚያ መስጠት ያስፈልጋል። ትዳሩ የመጀመሪያ አንገብጋቢ ጉዳይ ነው። ምክንያቱም ከእግዚአብሔር ቃል ኪዳን ከተገባ በኋላ ባለፈው እንዳየናት ሴት እዛ ሌላ ህንፃ ሲገነባ እዚህ ደግሞ ሌላ ህንፃ ከፈረሰ ዋጋ አይኖረውም። ሁለቱም በግልጽ እየተነጋገሩ እየተወያዩ አንድ ላይ ሊኖሩ የሚችሉበትን ሁኔታ ሊያስተካክሉ ያስፈልጋል። በእርግጥ መስራት ያስፈልጋል፣ መለወጥ ያስፈልጋል፣ መድከም ያስፈልጋል። ለዛ ነገር ግን ረጅም ጊዜ ከተሰጠው በመሀል የሚመጡ የሰይጣን ፈተና፣ የስጋ ፈተና፣ የዓለም ፈተና፣ ብዙ ፈተናዎች ሊኖሩ ስለሚችሉ ያንን ለመቋቋም ስለሚያስቸግር የበለጠ ፈተና መጥቶ ከማዘን ከመቆጨት በፊት አንዳንድ ጊዜ እኮ በአንድነት ኖረው ውሃ ጠጥቶ ቆሎ በልቶ በፍቅር ሊኖርም ይቻላል። ከሰሩም ደግሞ ሀገራቸውም ሆነው ሰርተው ለመለወጥ ይችላሉ። ይሄን ህሊናቸውን አሳምነው ያላቸውን ጉልበት ያላቸውን አቅም ተጠቅመው ሰርተው መለወጥ ይችላሉ። ስለዚህ በተለይ እንግዲህ በውጭ ዓለም የምትገኙ እህቶቻችን፣ ልጆቻችን በዚህ ነገር ላይ እንደው ጥንቃቄ፣ ምክንያቱም በተደጋጋሚ እንዲህ አይነት ነገሮች ሲያጋጥሙ እየታየ ነው። ትዳራቸውን ፈተው ወደ ሌላ ህይወት የገቡ ትዳራቸውን ትተው ሌላ ትዳር የጀመሩ ብዙ ወገኖችን ስለምናይ በዚህ ነገር ላይ በደንብ በማስተዋልና በጥንቃቄ እንድታደርጉት። ከዛ በተረፈ ግን ጠንካራ የሆነ ግንኙነት ዛሬ ቴክኖሎጂ የተስፋፋ ስለሆነ በስልክም ሊሆን ይችላል፣ በፌስቡክም ሊሆን ይችላል፣ በዋትሳፕም ብቻ መገናኘት በሚቻለው
ሁኔታ በመካከላቸው ያለው የሁለቱ ጥንዶች ግንኙነት እንዳይቋረጥና ሌላ ክፍተት እንዳይፈጠር ጠንቀቅ ብለው ሊያስቡበት ይገባል ለማለት ነው። ሌላው እንግዲህ ረጅም ጊዜ ሊወስድ የሚችለው ከገጠር ወደ ከተማ መኮብለል ይመጣል። አንዳንድ ጊዜ ገጠር ውስጥ እንግዲህ ብዙ ጊዜ እንደምናውቀው የገጠር ኑሮና የከተማ ኑሮ ተመሳሳይ አይደለም በሁሉ ነገር ስንመለከትና አንዳንዴ ወደዚህ ወደ ከተማ በሚመጡበት ሰዓት የከተማው ኑሮ ሲያዩ ተመልሰው ለመሄድ የሚቸገሩበት ጊዜ አለ። ሚስቶቻቸውን ገጠር አስቀምጠው ከተማ የሚኖሩ ወንዶች ሊኖሩ ይችላሉ። ይሄ ደግሞ ረጅም ጊዜ ሲቆይ ሌላ የሚፈጥረው ችግር አለ። በማረሚያ ቤትም አንዳንድ ጊዜ ለረጅም ጊዜ 20 ዓመት ሲፈረድበት 30 ዓመት ሲፈረድበት 30 ዓመት ሚስቱ ባሏን የምትጠብቅ ሴት ካለች ጎበዝ ናት። 30 ዓመት የተፈረደባት ሚስቱን የሚጠብቅ ወንድም ካለ ጎበዝ ነው። እንዲህ አይነት ነገሮች ችግር ሊፈጥሩ ይችላሉ። ስለዚህ እንግዲህ እንደ ክርስትናችን በመጸለይ እግዚአብሔርን እርዳን ወደዚህ ፈተና ማታስገባን በማለት ተግተን መጸለይ እንዳለብን ጌታችን ኢየሱስ ክርስቶስ ያስተማረን ትምህርት አለ። ወደ ፈተና እንዳትገቡ ትጉና ጸልዩ። እንዲህ አይነት ፈተናዎች መጥተው ለትዳር እንቅፋት፣ ለትዳር እንከን፣ ለትዳሩ መፍረስ ምክንያት የሚሆኑ ነገሮች በትዳር መካከል እንዳይፈጠር ጥንዶቹ ተግተው ሊጸልዩ ያስፈልጋል። ሌላው እንደ ለፍቺ አንድ ምክንያት የሚሆነው ነገር በዓላት ናቸው። በዓላት በተለይም ትላልቅ አውደ ዓመት በሚከበርበት ለምሳሌ ዘመን መለወጫ ሊሆን ይችላል፣ የፋሲካ በዓል ሊሆን ይችላል፣ ወይም የልደት በዓል ሊሆን ይችላል። እንዲህ ታላላቅ በዓል በሚከበሩበት ሰዓት በዓል ለደስታ ነው የሚከበረው። በዓል እግዚአብሔርን ክብር የሚገለጽበት ቤተሰብ ሁሉ ደስ ብሎት ደስ እያለው እግዚአብሔርን የሚያመሰግንበት ነው። አንዳንዴ ግን በተቃራኒው ቤቱ ድባቡ ተለውጦ የደስታው ድባብ ተለውጦ ሐዘን የሚገባበት ሁኔታ አለ። ይኸውም ምንድን ነው? አንደኛ በበዓል ቀን ብዙ ጊዜ እንደሚታወቀው መብል መጠጡ አለ፣ መደሰቱ አለ። ከመጠጥ ጋር በተያያዘ ሞቅታው፣ ስካሩ ይመጣል። በዛ በስካር መንፈስ ደግሞ ያልሆኑ አላስፈላጊ የሆኑ ቃላት ልውውጥ ይነገራሉ። በዛው ቀን ተነጋግረው በዛው ቀን ተጣልተው ንብረታቸውን ተከፋፍለው የሚለያዩ ብዙ ወገኖች አሉ። በበዓል ቀን በደስታ ቀን በዛው ምክንያት ሌላ ስሜት ውስጥ ተገብቶ ያልሆነ ነገር ውስጥ ገብተው የሚጣሉ አሉ። ይሄ ብቻ አይደለም። በበዓላት ጊዜ ከበዓላት ጋር በተያያዘ ደግሞ የነ በዓልን የምናሳልፈው የሚለው ደግሞ ራሱ አንድ ችግር ነው። እኔ ቤተሰብ እኔ ከእናቴ ጋር ተለይቼ አላቅም። ከልጅነቴ ጀምሮ ፋሲካን ከእናቴ ጋር ነው የማከብረው። ስለዚህ ፋሲካ ሲደርስ እናቴ ጋር እንሄዳለን ሊል ይችላል ባል። እሷ ደግሞ ለመጀመሪያ ለሁለተኛ ለሶስተኛ ጊዜ አብዳ ትሄዳለች። አሁን ግን ልጅ ወልደናል፣ ቤተሰብ መስርተናል። ስለዚህ እንዳባወራ እንደ ቤተሰብ በዓልን እዚሁ ልጆቻችንን ይዘን ቤታችን ማሳለፍ አለብን ትላለች። ይሄ አለመግባባትን ይፈጥራል። ይሄ ቅራኔን ይፈጥራል። ይሄ እየሰፋ ይሄዳል። እሱም እልህኛ ሆኖ በዛው መቀጠል አለብኝ ይላል። እሷም እንደዚህ ትላለች። መጨረሻ ላይ ያው ምንድን ነው የሚሄደው? መጨረሻው ስናይ ወደ ፍቺ ነው የሚሄደው፣ ወደ መለያየት ነው የሚሄደው። ስለዚህ ከበዓላት ጋር በተያያዘ ሁለቱም ተመሳሳይ አቋም የተግባቡበት ነገር ከሌላቸው እሷን በዓል በመጣ ቁጥር ወይ ወደ እናቴ ቤት ነው መሄድ ያለብኝ የምትልት ከሆነ እሱ ደግሞ ያንን የማይፈልገው ከሆነ አንዳንድ ጊዜ አለመግባባቶች ይፈጠራሉ። በዓሉ የደስታ ሆኖ፣ በዓሉ የሰላም ሆኖ፣ በዓሉ የፍቅር ሆኖ ለሌሎች ግን ለጥንዶች ለተጋቢዎች ግን ለመለያየታቸው ለትዳራቸው መፍረስ ምክንያትም ይሆናል። ስለዚህ ይሄንን ጠንቀቅ ብሎ አስቦ ትዳር ከሚፈርስ በቃ የእሱን ፈቃድ ማሟላት ትዳር ከሚፈርስ የእሷን ፈቃድ ማሟላት በተረጋጋ ሰዓት ቁጭ ብለው በቁጣ ሰዓት ሳይሆን ወይም ደግሞ እንደው ምን የሚባል አባባል አለ፣ በተናደድክ ሰዓት ውሳኔ አትወስን ይባላል። በዛ ሰዓት ሳይሆን በተረጋጉ ሰዓት በሰላም ጊዜ ሁለቱም ሊግባቡ የሚችሉበትን ሀሳብ ማስቀመጥ። ከዛ ውጭ ግን እኔ እንዲህ አላደርግም፣ ያንተ እናት ጋር አልሄድም፣ እኔ አንቺ እናት ጋር አልሄድም እያሉ ነገሩን የሚያከሩት ከሆነ ለጥላቸው ወይም ደግሞ ለትዳሩ መፍረስ ምክንያት ሊሆን ይችላል። ሌላው በልጆች አለመግባባት ምክንያት የሚፈጠር ነው። ልጆች እንግዲህ የእግዚአብሔር ስጦታዎች ናቸው። ልጅነታቸውም ለእናትም ለአባትም የጋራ ነው። ነገር ግን በልጆች እርስ በርስ አለመግባባት አንዳንድ ቤተሰብ ውስጥ እንዲህ አይነት ነገር ያጋጥማል። የሚጣሉ፣ የሚጨቃጨቁ፣ የማይዋደዱ እህትና ወንድሞች አንዳንድ ያጋጥማሉ። በዚህ ምክንያት እናት ወይ ለሴት ልጅ ታደላለች ወይ ለወንድ ልጅ ታደላለች። አባት ወይ ለሴት ልጅ ያደላል ወይ ለወንድ ልጅ ያደላል። ሁለቱም ግን የራሳቸው ልጆች ናቸው። በእነሱ አለመግባባት ግን ጠቡ ከልጆቹ ያልፍና ወደ ወላጆች ይሄዳል። እንዲህ አድርጓት እንዲሆና ትላለች። ልክ በያዕቆብና በኤሳው የነበረውና እናታቸው ደግሞ ታደርግ የነበረው አይነት ነገር ይፈጠራል። ስለዚህ ይህንንም ደግሞ ጥንቃቄ የጋራ ልጆች እስከሆኑ ድረስ
የጋር አመለካከት ሁለቱም ልጆቻቸውን ሊያግባቡ ሊያስማሙ ሊያስታርቁ ወደ አንድ ሊያመጡ ሊቆጧቸው ሊገስጿቸው ይገባል እንጂ እሷም አንዱን ሳይድ ብቻ ይዛ እሱም አንዱን ጎን ብቻ ይዞ የሚሄድ ከሆነ ለከነሱ ከልጆቹ ያልፍና ለትዳሩም አደገኛ ሁኔታ ሊፈጠር ይችላል። ሌላው ደግሞ ምንድነው ለትዳር መፍረስ ምክንያት የሚሆነው ልጅ መውለድ አለመፈለግ። መጀመሪያ ልጅ መውለድ አለመቻልን አይተናል ከዚህ በፊት ለትዳር መፍረስ እንዴት ምክንያት እንደሚሆን ልጅ መውለድ አለመቻል። አሁን ደግሞ የምናየው ምንድነው ልጅ መውለድ አለመፈለግ ነው። ይሄ ደግሞ ይሄኛው ደግሞ እንግዲህ እግዚአብሔር ሰጥቷቸዋል ሁለቱም ጋር ችግር የለም መውለድ ይችላሉ። ነገር ግን ምናልባት ከስራ ጫናም ሊሆን ይችላል ከኢኮኖሚም አንጻር ሊሆን ይችላል ከተለያየ አንጻር ወይሷ አልፈልግም የሚልበት ሁኔታ ይፈጠራል። አንድ ልጅ ወይ ሁለት ልጅ እንዲኮለዱ በኋላ አልፈልግም ልትል ትችላለች። በቃ ደክሞኛል ሰልችቶኛል አልችልም ከዚህ በኋላ እሱ ደግሞ ወይ ልጅ ሊፈልግ ይችላል። ወይም በተቃራኒ እሱ በቃ ነው ከዚህ በኋላ ኑሮዬ እንዲህ የሆነ ስለሆነ በኢኮኖሚም በምንም አልቻልኩም ከዚህ በኋላ መውለድ የለብንም እሷ ደግሞ ወይ ልጅ ትፈልግ ትሆናለች። በዚህ ጊዜ አለመግባባቶች ይፈጠራሉ። እንግዲህ ተመልከቱ በትዳር ውስጥ ምክንያት ለጥላቸው ለመለያታቸው ምክንያት የሚሆኑ ምን ያህል በርካታ ምክንያቶች እንዳሉ በጣም ብዙ ብዙ ምክንያቶች እንዳሉ። ልጅ አለማግኘት ራሱን የቻለ ምክንያት ነው። እንደገና ልጅ አግኝቶ ደግሞ ለመውለድ አለመፈለግም ደግሞ ሌላ ምክንያት ነው። ስለዚህ እንዲህ አይነት ችግሮችን በሚያጋጥሙ ሰዓት በመነጋገር በመግባባት በመጸለይም እግዚአብሔር እርዳን በማለት ሁሉንም ሊያስተካክል የሚችል ኢኮኖሚውንም አቅምንም ጉልበትንም ሁሉን ሊሰጥ የሚችል እግዚአብሔር ስለሆነ በእሱ ላይ እምነታቸውን ካጸኑ ያልተስተካከለ ነገር ካለ እንኳን ያልተቃና ነገር ካለ እንኳን እግዚአብሔር ሊያቃናው ሊያስተካክለው ስለሚችል ሀሳባቸውንም ፍላጎታቸውን አቅማቸውን ያላቸውን ነገር ሁሉ ለፈጣሪያቸው ሰጥተው እየጸለዩ በአቋም በዓላማ ተስማምተው በፍቅር ሊኖሩ ያስፈልጋል ማለት ነው። ሌላው ምንድን ነው ለትዳር ፍቺ ምክንያት የሚሆነው በሌሎች ሰዎች ነፃነት መቅናት። አሁን በሌሎች ሰዎች ነፃነት ሲባል እነኚህ ሰዎች ጓደኞቻቸው ሊሆኑ ይችላሉ፣ ጎረቤት ሊሆኑ ይችላሉ፣ ዘመድ ሊሆኑ ይችላሉ፣ የስራ ባልደረቦች ሊሆኑ ይችላሉ። እነኛ ጋር በሚያዩ ትዳር እነሱ የሚረበሹበት ምክንያት አለ። ለምሳሌ የእሷ ትዳር ጋር ያላገኘችው የእሷ ጓደኛ የጓደኛዋ ባል ሚስቱን እንዴት አድርጎ እንደሚንከባከብ ቤቱን እንዴት እንደሚያይዝ በሱስ ያልተጠመደ በሰዓቱ ቤቱ የሚገባ ልጆቹን የሚንከባከብ አይነት ወንድ ሊሆን ይችላል። የእርሷ ወንድ ግን የእሷ ባል ግን በዚህ ተቃራኒ ሊሆን ይችላል። ስለዚህ ምን ታደርጋለች? ቅናት፣ ሌላ አመለካከት፣ በወጣች በገባሽ ቁጥር የሚጨቀጭቃት ሊኖር ይችላል። የት ወጥተሽ ነው? የት አምሽተሽ ነው? የት ሄደሽ ነው? እስቲ ስልክሽን አምጪ፣ ማን የደወለው እያለ አስጨንቆ የሚይዛት ወንድ ሊኖር ይችላል። ባሏ ነው ግን እንዲህ አይነት ነፃነት በምታጣ ሰዓት ትዳሯን ትጠላዋለች። እስከ መቼ ነው እንዲህ ተጨናንቄ ከአንድ ወንድ ጋር ከታየች እንዴት ይሄ ወንድ አካንቺ ጋር ቆመ? በዛ ተቃራኒ ግን ሴቶቹም አለ። አሁን ወንዶቹም ብቻ አነሳው እንጂ በሴቶቹም ደግሞ እንደዚሁ አለ። ያቺ ሴት አብረሃት ቆማት የነበረው ምንህ ናት? የደወለችልህ ምንህ ናት? በዚህ ሰዓት እንዲያገኛት ምንህ ናት? በእያንዳንዱ ነገር ምንህ ናት ምንህ ናት የሚለው ጥያቄ ከመጣ ይሄ ሰው ጭንቀት ውስጥ ይገባል። በቃ ነፃነትን ያጣል። ስለዚህ በሁለቱ መካከል ያንን ነፃነት ለማስፈን ፍጹም የሆነ መተማመን የመተማመኛ ሜዳ መፍጠር መቻል አለባቸው። እሱ ከእሷ ተደብቆ እሷም ከእሱ ተደብቃ የሚያደርጉት ነገር ለአደጋ ነው የሚያጋልጣቸው። ስለዚህ ፍጹም ከታመነላት በቃ የትም ቢሄድ የትም ቢያደር የትም ቢገባ ታምነዋለች። እሷም ፍጹም ከታመነችለት የትም ብትሄድ የትም ብትገባ ያምናታል። ይህ አይነቱ ትዳር ለረዥም ጉዞ ይረዳቸዋል። ረዥም ትንፋሽ ሩጫ ነውና የዚህ ዓለም ኑሮ ሩጫ ነውና፣ ስለዚህ ረጅም ትንፋሽ እንዲኖራቸው ያደርጋቸዋል። አለበለዚያ ግን በእያንዳንዱ ነገር ስልክ በተደወለ ቁጥር፣ ከሆነ ሰው ጋር ቆማ ባየት ቁጥር፣ በእያንዳንዱ እርምጃ የሚበሳጭ ለምንድን ነው ማን ነው እያለ የሚጠይቅ ከሆነ ከባድ ነው። ነፃነትን ማሳጣት። እግዚአብሔር ሲፈጥረን በነፃነት ነው የፈጠረን። በእውነት በነፃነት እንድንኖር ነው ሳንጨናነቅ እሱን እያመሰገንን የሰማይ አምላካችንን ክበር ተመስገን፣ ምስጋና ለአንተ ይገባሃል ይህንን አየር የሰጠህን ይህንን ዓለም የሰጠህን ይህችን ምድር የሰጠህን አራዊቱን ለእኛ ያስገዛ የሰማይ አምላክ የሰራዊት ጌታ እግዚአብሔር ተመስገን እያለን እሱን እያመሰገንን እንድንኖር ነው። የሰው ልጅ የተፈጠረው ለዚህ ነው። ግን ይሄ እግዚአብሔር የሰጠውን ነፃነት በሰዎች ምክንያት ሲነፈግበት ሲወሰድበት ሰዎች ያን ኑሯቸውን፣ ትዳራቸውን፣ ህይወታቸውን ይጠላሉ። በቃ የተሻለ ነገር ይፈልጋሉ። ምን ነው ከዚህ ቢቀርብኝ ወደ ማለት ይመጣሉ። ስለዚህ ነፃነትን አናሳጣ ነው መልእክቱ።
ሌላው እንግዲህ በቤተሰብ መካከል ወይም በትዳር መካከል ለመለያየት ፍቺ የሚሆነው ምክንያት የሚሆነው ምንድን ነው? ለፍቺ የቤተሰብና የሌሎች ሰዎች ጣልቃ ገባነት። ይሄ በጣም ከባድ፣ በጣም አደገኛ ነው። በእውነት በጣም ሊሰመርበት የሚገባ ነው። ቤተሰብ እርግጥ ነው ማንም ሰው ከቤተሰብ ውጭ የመጣ የለም፣ ከሰማይ የመጣ የለም፣ ወይም ደግሞ ከምድርትን ብሎ የፈለቀ የለም። እያንዳንዱ ሰው ሴቷን ብትሆን የራሱ የሆኑ ቤተሰቦች አሏት፣ ወንዱም ቢሆን የራሱ ቤተሰብ አለው። እነኛ ቤተሰቦች ደግሞ አሳድገው ለዚህ ደረጃ ካደረሱ በኋላ ኃላፊነታቸውን ተወጥተዋል። እስከዚህ ማድረስ ትልቅ ኃላፊነት ነው። ከዚህ በኋላ ደግሞ ኃላፊነቱን ለእነሱ ሰጥተዋል፣ ለጥንዶቹ፣ ለተጋቢዎቹ፣ ለልጆቻቸው ሰጥተዋል። እስከዛ በኋላ ያለው ህይወት የቤተሰብ ድርሻ ምንድን ነው ከተባለ፣ ከዛ በኋላ ከትዳር በኋላ የቤተሰብ ድርሻ የእሱን ቤተሰብ ሆነ የእሷን ቤተሰብ ድርሻቸው ምንድን ነው? አዲሶቹን ሙሽሮች ወይም ደግሞ ተጋቢዎቹን ልጆቻቸውን በተለያየ አይነት ነገር መደገፍ ነው። ትዳራቸው እንዲጸና፣ ትዳራቸው እንዲበረታ፣ ለምሳሌ በጸሎት፣ ለምሳሌ አቅሙ ካለ በገንዘብ መርዳት ከተቻለ በገንዘብ መርዳት የሚችሉ ከሆነ ግዴታ አይደለም፣ በሀሳብ በመምከር እንደገና የህይወት ልምዳቸውን በማካፈል እነሱ ከነሱ በፊት የተጋቡ ስለነበሩ ስለሆኑ እኔ እኮ ሚስቴን ያኔ እንዲህ ይዤ ነበረ እኔ እኮ ባሌ እንዲያድርጉ ብለው የእነሱን ልምድ በማጋራት ህይወታቸው የበለጠ ትዳራቸው የበለጠ የተስተካከለ የሰከነ እንዲሆን የተረጋጋ እንዲሆን የቀና እንዲሆን ጠንካራ መሰረት እንዲይዝ መምከር ምሳሌ መሆን ነው የሚገባቸው። ከዛ በኋላ በእነኛ ሰዎች ትዳር ምንም አይነት ነገር እጃቸው ማስገባት አይገባቸውም። ትዳሩ የበለጠ እንዲጠነክር እንጂ አይ አንተ ያገባሃት እንደዚህ አሮጌት ናት፣ መልክ የላት፣ እንዲህ የላት እንዴ! እሱ ወዶ አግብቷታል። በቃ ፉንጋን ብትሆን ትስማማኛለች ለእኔ ቆንጆ ናት ብሎ እሱ ወዶ ተቀብሎ አግብቷታል። እድሜዋን ቢሆን ተቀብሏታል፣ ሁሉንም ነገር ተቀብሏል። ወደ እሱም ደግሞ ሲመጣ አንዳንዴ የሴት ቤተሰቦች ይህን ምን ስትይ አገባሹ ይሄ እንዲህ አይነት ብዙ ጸባይ እንኳን ክፉ የከፋ ጸባይ እንኳን ቢኖርበት ቀስ ብለው እነሱ የመምከር የማቅረብ የማግባባት እንጂ ይሄንን ከዚህ ሰውዬ ተለይ፣ ይሄ ሰው አይሆንሽም፣ ዝም ብለሽ ጊዜሽን አትግዳይ ብለው ጣልቃ ገባነት የሚገባ ከሆነ ከባድ። የሚገርመው ቤተሰብ ብቻ አይደለም፣ አንዳንድ ጊዜ ጓደኞችም ይሄን ፍቺው የምትል ጓደኛ ትኖራለች፣ እጭም ፍታት የሚል ጓደኛ ሊኖር ይችላል። ይሄም ከባድ ነው በእውነት። ስለዚህ ቤተሰብም ጓደኞችም ሌሎች በእነሱ ዙሪያ ያሉ ሰዎች ሁሉ ትዳሩ እንዲቆም ትዳሩ እንዲፈታ ሰላማቸው እንዲደፈርስ ሰላማቸው እንዲጠፋ ሳይሆን መጣር የሚያስፈልገው የእነሱ ህይወት ሊስተካከል የሚችሉበትን። ምክንያቱም ማንም ወደዚያ ህይወት አስገድዶ ያስገባቸው የለም። እሷን ካላገባ እንዴት ትደረጋለህ? ከስራ ትባላለህ፣ ስራ ደሞዝ ትቀጣለህ ብሎ ያስገድደ የለም። እሷንም እንደዛው ሁለቱ ፈቅደው ወደው ነው ወደዚያ ህይወት የገቡት። ስለዚህ ፈቅደው ወደው የገቡበትን ህይወት በሰላም እንደጀመሩ እንዲሁ በሰላም እንዲፈጽሙ ኃላፊነት ደግሞ ከቤተሰብም ከጓደኛም ከሌሎች ሰዎችም የሚጠበቀው ቅድም እንዳነሳ ነው ማድረግ የሚገባቸውን ነገር ያቅማቸውን፣ በጉልበታቸው፣ በሀሳባቸው፣ በገንዘባቸው ማድረግ የሚችሉትን ነገር ማድረግ እንጂ ከዛ ውጭ ግን ለትዳር መለያየት እንደ ምክንያት እየሆነ የመጣው የዚህ የቤተሰብ እና የሌሎች ሰዎች ጣልቃ ገባነት ስለሆነ ይህም ትልቅ ጥንቃቄ የሚያስፈልገው ነው። ሌላው ከዚሁ ጋር ታዲያ የተያዘ ምንድን ነው? ለወላጅ ቤተሰብ በሚደረግ ድጋፍ ምክንያት አለመግባባት የሚፈጠርበት ሁኔታም አለ። እንግዲህ አንዳንድ ጊዜ አንዳንድ ቤተሰብ ያው የባልና የሚስት ወገኖች ኑሯቸው ተመሳሳይ ላይሆን ይችላል። የአንዱ ወገን ለምሳሌ በጣም የተንደላቀቀ ኑሮ የሚኖሩ ሊሆኑ ይችላሉ፣ እንደ ሀብቱ ንብረቱ የተትረፈረፈ። የአንደኛው ወገን ደግሞ በጣም ዝቅተኛ የሚኖሩበት ሊሆኑ ይችላል፣ ወይም የሁለቱም ደግሞ ዝቅተኛ ኑሮ የሚኖሩ ሊሆኑ ይችላል። የሁለቱም የሀብት ኑሮ እንኳን የሚኖሩ ከሆነ በዚህ ዙሪያ ብዙ ችግር ላይኖር ይችላል። የዝቅተኛ ኑሮ ነው ብዙ ጊዜ መቼም ያው ከገንዘብ ጋር ከሀብት ጋር የተያዘ ነገር ነው ችግር የሚያመጣው፣ እና እዛ ላይ የሚፈጠር ችግር አለ። ለምሳሌ እሱ በጣም ለቤተሰቦቹ የተለያየ ወጪዎችን እያወጣ ደሞዝም ይሁን እየቆረጠ ሌላም ነገር እያደረገ እየተንከባከበ፣ የእሷን ቤተሰቦች ግን ምንም የማይመለከት ከሆነ ውስጧ ጥያቄ መጠየቁ አይቀርም። እንዴ የኔስ ቤተሰቦች እዛ ተቸግረው አይደል እንዲህ ያሉት እንዲሆነው አይደል እንዲህ ያሉት እያሉ የሚቸገሩና የሚያዝኑ ሰዎች አሉ። እንደገና ደግሞ ወይም እሷ ልትሆን ትችላለች ቤተሰቦቿን በብዙ አቅጣጫ እየደገፈች እየረዳች ያላትን ነገር ሁሉ እያደረገች፣ የእሱ ቤተሰቦች ግን ምንም እንዲደረግላቸው የማትፈልግ የሆነ ትንሽ ሳንቲም እንኳን ይቆረጥ ወይ ይደረግ ሲባል ለምን ብላ የምትቆጣ ልኖር ትችላለች። ይሄ ትልቅ አለመግባባትን ነው የሚፈጥረው። እንዴ ባለፈው ለአንቺ ወንድም እንዲህ አድርጌ የለ ወይ
ያንቺ ወንድም መጥቶ ባለፈው እኛ ጋር ተቀምጦ ተምሮ የለ ወይ? አሁን ደግሞ የኔ እህት መታ እዚህ ተቀምጣ መማር አለባት። በዚህ ሰዓት አለመግባባት ሊፈጠር ይችላል። እሷም ለእሱ ቤተሰብ ያላት አመለካከት ጥሩ ሊሆን ይችላል። እሱም ለእሷ ቤተሰቦች ያለው አመለካከት ጥሩ ሊሆን ይችላል። ምክንያቱም እነሱ እሷን ወልደው አሳድገው ለዚህ ያደረሱት ለእሱ የሰጡት ይሄን መሆኑን ማወቅ አለበት። እንዲሁ ከሰማይ የወረደች አይደለችም። ስለዚህ እነሱም በአቅማቸው ሊረዱም የሚችሉ ከሆነ ሊጦሩም የሚችሉ ከሆነ ሊደግፉ የሚችሉ ከሆነ ባላቸው አቅም ቤተሰቦቻቸውን መንከባከብ አለባቸው። ይሄ የጋራ የስምምነት ጉዳይ ነው። ተነጋግረው በግልጽ ተነጋግረው አቅማቸው ምን ያህል ገቢ እንዳላቸው ምን ያህል ወጪ እንዳላቸው ያንን ነገር በትክክል ከመረመሩና ከተረዱ በኋላ ያን ካስቀመጡ በኋላ ቤተሰቦቻቸውን ደግሞ ቤተሰብም ሊጦር ሊደገፍ ያስፈልገዋልና አቅማቸው በፈቀደ መጠን ሊንከባከቡ ሊረዱ ያስፈልጋል። አቅም ከሌለ ግን ምንም ማድረግ አይችሉም። ይሄ ለሁለቱም የሚደረግ አይደለም ማለት ነው። በቃ አቅማቸው ከሌለ አሁን ትልቁ ችግሩ ምንድን ነው? ለአንዱ አድርጎ ለአንዱ መገልገል፣ ለአንዱ ሰጥቶ ለአንዱ መንሳት የሚሆን ከሆነ ይሄ ልዩነትን ሊፈጥር ይችላልና እዚህም ላይ ትልቅ ጥንቃቄ የሚያስፈልገው ነገር ነው። ሌላው ለፍቺ ምክንያት የሚሆነው በጎሳ በትውልድ ምክንያት የሚፈጠሩ አንዳንድ ግጭቶች አሉ። እንግዲህ እንደምናውቀው አገራችን ብዙ ብሔር ብሔረሰቦችን የያዘች ናት። ወደ ትዳሩ በሚገባ ሰዓት ደግሞ አንድ ከትግራይ የመጣ ልጅ ኦሮሞ ሊያገባ ይችላል። አንድ ከአማራ ክልል የመጣች ልጅ ትግራይ ልታገባ ትችላለች፣ ወይም ጉራጌን ሊያገባ ይችላል። ጉራጌው ኦሮሞውን፣ አማራው ትግሬውን። ብቻ በእንደዚሁ አይነት ብዙ የተሳሰረ ነው ሁላችንም እንደምናውቀው ህይወት፣ ትዳር። ታዲያ አንዳንድ ጊዜ የፖለቲካው ጫና በሚፈጥርበት ሰዓት ወይም ደግሞ አንዳንድ ነገሮች በሚፈጠር ሰዓት ትዳሩ ይህንን ነገር መሰረት ያደርግና የሚናጋበት ጊዜ አለ። እዚህ ላይ ትልቅ ጥንቃቄ ያስፈልገዋል። ምክንያቱም በዛ ትዳር ብቻ ላይቆም የሚችልበት ሁኔታ ሁሉ ሊፈጠር ይችላል። እየዘለለም ሊሄድ ይችላል፣ እየሰፋም ሊሄድ ይችላል። ስለዚህ እንዲህ አይነት ነገሮች ሲያጋጥሙ ቶሎ ወደ ራስ መመለስ፣ በተለይም ክርስቲያናዊ ህይወት ወይም ክርስቲያናዊ ጋብቻ ይሄንን መሰረት አያደርግም። በፍጹም ይሄን መሰረት አያደርግም። ዘርን መሰረት አያደርግም፣ ብሔርን መሰረት አያደርግም፣ ጎሳ መሰረት አያደርግም። ሁላችሁ በክርስቶስ አንድ ናችሁ ስለሚል አንድነትን ብቻ ነው የምንሰብከው፣ አንድነትን ብቻ ነው የምናስተምረው እንጂ አንቺ ከዚህ ብሔር የመጣሽ ነሽ፣ እኔ ተሳስቼ ነው በዛ ሰዓት አንቺን ያገባሁት፣ አንተ ከዚህ ብሔር የመጣ ነው እየተባባሉ ሊነቃቀፉ፣ ሊወነጃጀሉ፣ ያልሆነ ነገር ሀሳብ ሊሰጣጡ በፍጹም አይገባም። ይሄ በፍጹም በፍጹም በክርስትና የተከለከለ ነገር ነው። ሌላው ከዚሁ ጋር የተያያዘ ለፍቹ ምክንያት የሚሆኑ ነገር ምንድን ነው? መናናቅ፣ አለመተባበር። ይሄ ከባድ ከባድ ፈተና የሆነ ነገር ነው። ብዙ ቤትም እያጋጠመ ያለ ነው። እንደው አንዳንዴ ተጋጭተው ባልና ሚስት ተጋጭተው ልናስታርቅ ስንሄድ ምንድን ነው ችግሩ ሲባል አታከብረኝም፣ ትንቀኛለች። በቃ ባል እንደ ባልነት መከበር አለበት፣ ግን ለእኔ ያላት ነገር ወይም ስለ እኔ ያላት አመለካከት ዝቅተኛ የወረደ ነው። እኩል ነው፣ ከኔ እኩል ትናገራለች፣ እንደውም አንዳንዴ ትሰድበኛለች ብለው የሚናገሩ አሉ። መናናቅ አለ። እንዲሁ በተቃራኒ አንዳንድ ቦታ ደግሞ ይንቀኛል። በቃ ይሆን የኔ የሆነውን ነገር አፕሪሼት የሚያደርገው ወይም የሚያበረታተው የሚደግፈው ነገር የለውም። በሁሉ ነገር ሞራሊን ይነካል። አትረቢም፣ አትችም ይለኛል። ስለዚህ ንቀቱ ከራሴም አልፎ እስከ ቤተሰቦች ሁሉ የሚሄድበት ጊዜ አለ ይላሉ አንዳንድ እህቶች ሲናገሩ ስንሰማ። ስለዚህ በጣም የወረደ ለእኔ ያለው አመለካከት እንደ ሚስቱ አይደለም ያኝ እንደ ሰራተኛ ወይም ደግሞ እንደሆነች ነገር ነው የሚመለከተኝ ብሎ ይላሉ። ይሄ ግን ስህተት ነው። በሁለቱም በኩል ይሆን ባሏን መናቅ የለባትም፣ ማክበር አለባት፣ ለባሏ መገዛት አለባት መጽሐፍ ቅዱስ እንደሚል። ያ መገዛት ግን ከምን አንጻር ነው? ከፍቅር፣ የፍቅር መገዛትን ነው እንጂ የበታችነት ስሜት አይደለም። እሱም ሚስቱን ሲመራ ወይም ሲያስተዳድር ገና ለገና እኔ ወንድ ነኝ ብሎ ያለውን አቅሙን ጉልበቱን ሌላውን ነገር ተጠቅሞ እሷን የበታች አድርጎ ጨቁኖ ንቆ በንቀት አይን እያየ አይደለም መኖር ያለባቸው። በመካከላቸው መናናቅና አለመከባበር ካለ ምንም ቢሆን ሰላም አይፈጠርም። አንድ ሰው እውነት ለመናገር ሌላውን ሰው ሊያከብር የሚችለው ያኛው ሰው በሚሰጠው ነገር ነው እንጂ አንዱ እየናቀውና እያዋረደው ያከብረኛል ብሎ መገመት አይሆንም። ይሄ በምንም አይገመትም። ማንም ሰው ሲከበር ያከብራል፣ ሲዋረድ ደግሞ ያንኑ አጥፋ መልስ መስጠቱ አይቀርም። ይሄ የዓለማችን ሁል ጊዜ የምናስተናግደው ጉዳይ ነው። ስለዚህ ሚስቱን እየናቀ ታከብረኛለች ብሎ ቢጠብቅ አይሆንም። ወይም ባሏን እየናቀች ያከብረኛል ብላ መጠበቅ የለባትም። ባሏን ማክበር መከበር ከፈለገች ባሏን ማክበር አለባት፣ መከበር ከፈለገ ሚስቱን ማክበር አለበት። ይሄ የጋራ ጉዳይ ነው። ይህንን ደግሞ አለመከባበርን መጥፎ የሰይጣን መንፈስ ስለሆነ መጠላላትን መናናቅን የሰይጣን መንፈስ ስለሆነ በጸሎት ይሄንን መንፈስ ከነሱ መካከል አስወጥተው
የፍቅርን የመታዘዝን አንተ ትብስ አንቺ ትብስ ተባብለው እየተዋደዱ ምን ላድርግልህ፣ ምሳበላ ምሳበላሽ፣ ምን ላድርግ፣ ይሄንን አድርግ ላድርግልሽ እየተባባሉ በፍቅር የሚኖሩበትን ህይወት መፍጠር ነው መቻል ያለባቸው እንጂ ለመናናቁ ለመጠላላቱማ ዓለምም አለች ብዙ ብዙ ይሄንን የሚያስተናግዱበት ቦታ ብዙ አለ። የቤታቸው ግን ያ እንዳይሆን ከዓለም የተለየ እንዲሆን ከውጭ የተለየ እንዲሆን መጠንቀቅ ያስፈልጋቸዋል። ሌላው ከዚሁ ጋር በተያያዘ ለፍቺ እንደ ምክንያት የሚሆን ነገር ከትዳር በኋላ የሚደረግ የሃይማኖት ለውጥ አለ። ሲጋቡ ወይ ሁለቱም ኦርቶዶክስ የኦርቶዶክስ እምነት ተከታዮች ሊሆኑ ይችላሉ። በትዳር ህይወት ሲቆዩ ደግሞ በመሀል ወይ እሷ ፕሮቴስታንት ልትሆን ትችላለች፣ ወይ እሱ ወደ ሌላ እምነት ሊገባ ይችላል። በተለያየ ምክንያት ከዚህ በኋላ የሃይማኖት ጉዳይ እንግዲህ በጣም መሰረታዊ ጉዳይ ነው። ከዚህም በፊት አንስተነዋል። ትዳርና ሃይማኖት ምን አይነት መሆን አለበት፣ እንዴት ሆነው ነው መኖር ያሉበት። ለፍቺም በቤተ ክርስቲያንም ቢሆን በሃይማኖታቸው ተለያይተው እንዲኖሩ አይፈቀድም። የተለያየ ሃይማኖት ሆነው በአንድነት እንዲኖሩ አይፈቀድም። ግን እንዲህ አይነቱ ችግር ሲመጣ እንደው ቶሎ ብሎ ወደ ፍቺው ከመሮጡ በፊት መጀመሪያ እግዚአብሔርን በጸሎት መጠየቅ፣ ወደ ልቦና መመለስ እንዲቻል የተጀመረው ነገር የስተት ጎዳና ስለሆነ እግዚአብሔር ይህን ነገር እንዲያስተካክል እግዚአብሔርን በጸሎት መጠየቅ እግዚአብሔርን፣ ከዛ በመቀጠል ደግሞ መምከር ማስመከር በንስሐ አባትም በሌሎች በሱ ጓደኞችም በእሷ ጓደኞችም ወይም ዘመድ ቀራቢ በሆኑት ነገሮች ሁሉ እንደው እስከ መጨረሻው ጥግ ድረስ መሄድ ያቅምን። ምክንያቱም ለቤተ ክርስቲያን ንገራት እያለ በደረጃ የተቀመጠ ነገር ስላለ ወደ ውሳኔ ከመደረሱ በፊት እነኛን ቅደም ተከተሎች ሁሉ ሄዶ መጨረሻ ላይ ነው እንግዲህ እርጉም ይሁን ብለን መጨረሻ ውሳኔ ላይ የምንደርሰው። እዛ ውሳኔ ከመደረሱ በፊት ግን እነኚህን ደረጃዎች ጠብቆ መሄድ ያስፈልጋል። ግን እዛ ደረጃ ተደርሶ አይ እኔ በዚህ በጀመርኩበት ሃይማኖቴ በቃ ቀጥላለሁ የሚል ወይም የምትል ከሆነ ግን የሃይማኖት ጉዳይ ምንም መደራደሪያ የሌለው ስለሆነ የእግዚአብሔር ጉዳይ ስለሆነ ነው። ሌላውን ነገር ቢሆን እናስታምማለን። በእግዚአብሔር ግን ምንም የምንደራደርበት ነገር ስለሌለ ከእሱም የበለጠ የምንወደው ነገር የለም። ትዳርም ይሁን ልጅም ይሁን ምንም ይሁን ከእግዚአብሔር የበለጠ የምንወደው የምናከብረው ነገር ምንም የለም። ሁላችንም ነው ይሄ በክርስትና ውስጥ ያለን ሰዎች ሁሉ አቋማችን ይሄ ነው። ከእግዚአብሔር የሚያስበልጥ ሌላ ነገር አለኝ ልጄን አስበልጣለሁ የሚል ካለ ወይም ቤተሰቤን አስበልጣለሁ ወይም ባሌን ወይም ሚስቴን አስበልጣለሁ የሚሉ ካሉ አለማወቅ ነው። ከእግዚአብሔር የምናስበልጠው ነገር ምንም ነገር የለም። ስለዚህ የምንወስነው ውሳኔ ይኖራል ማለት ነው። ሌላው ለፍቺ እንደ ምክንያት የሚሆነው ነገር ንብረትና ገንዘብ በሌላ ሰው ስም በባንክ ማስቀመጥ፣ መደባበቅ። እሷ አንድ አካውንት ይኖራቸዋል፣ ሁለቱም የሚያውቁት አንድ የባንክ አካውንት ይኖራቸዋል። እሱም ያውቀዋል፣ እሷም ታውቀዋለች። ግን አንዳንድ ጊዜ የሚፈጠራል ያ አካውንት እንዳለ ሆኖ እሱ የማያውቀው ሌላ አካውንት እሷ አላት፣ ወይም ደግሞ እሷ የማታውቀው ሌላ አካውንት እሷ አለው። ተደባብቀው ተሸፋፍነው ይሄንን እንግዲህ በሌላ ስም ሊሆን ይችላል ያስወጣችው፣ ወይም እሱም በሌላ ስም ሊሆን ይችላል። ያቺ ገንዘብ ግን በተወሰነ ወቅት ትወጣለች፣ ትገባለች፣ የሚፈልገውን ነገር ያደርግባታል፣ የሚፈልገውን ነገር ያደርጋል። ይሄ ነገር ግን ዘላቂነት ላይኖረው ይችላል። ምክንያቱም ሰዎች ነን። ሰው ደግሞ አንድ ቀን መታመም ይኖራል ወይ የሆነ ነገር ሊያጋጥም ይችላል። ያላሰብነውና ያልጠበቅነው ነገር አንድ ቀን ሊፈጠር ይችላል። ታዲያ በዛ ሰዓት እንዲህ አይነቱ ችግር በሚፈጠር ሰዓት ያ የተደበቀ ሚስጥር ሊወጣ ይችላል። ከዛ በኋላ እነኛ ሰዎች እንዴት ሆነው ነው ተማምነው የሚኖሩት? ምንም ቢላት አታምነውም። በቃ ከዛ በኋላ ምንም ቢላት እንደው ምንም ቢያደርግ ወይም ደግሞ እሱ ምንም ቢለው ብትለው ላያምናት ይችላል። እንዴ ለካ እንዴት አደርጋለች ከበስተጀርባ እኔ እንደዚህ እያደረግኩ እኔ ያለኝን ነገር ሁሉ እያመጣው ለእሷ እየሰጠው እዚሁ ባንካችን እናጠራቅማለን፣ ህይወታችን ይለወጣል፣ ይሻሻላል እያልን ለካ እሷ ከበስተጀርባ እንዴት አደርጋለች። ሌሎች ነገሮች ሁሉ ወደኋላ ማሰብ ይጀምራል። ለካ እስካሁን ወጪ የሚበዛው በዚህ ምክንያት ነው እያለ ለካ እስካሁን እንደሚሆነው እንዲህ የሆነ ነው እና ከዛ በኋላ የሚኖራቸው ፍቅርና ከዛ በኋላ የሚኖራቸው ስምምነት ጥሩ አይደለም። ስለዚህ እንዲህ የሚያደርጉ ወገኖች ካሉ ቶሎ ሊነቁ ያስፈልጋል፣ ሊጠነቀቁ ያስፈልጋል። በቃ እሱ ያላወቀው ንብረት ንብረቱ አይደለም፣ እሱ ያላወቀችው ንብረቱ ንብረቱ አይደለም። ይሄ እግዚአብሔርም አይወደውም፣ ኃጢአትም ነው። ምክንያቱም ባልና ሚስት አንድ አካል ናቸው ነው የተባለው። ከአንድ ከራሱ አካል እንዴት ይደብቃል? ራስን ማታለል ነው፣ ራስን መሸወር ነው። እሷን ብትሆን እንደዛ። ስለዚህ በዚህ ዙሪያ ጥንቃቄ የሚያስፈልገው ነው። ሌላው እንግዲህ ብዙ ነገሮች ይኖራሉ። ከፍተኛ የሆነ እድሜ ልዩነት መፈጠር፣ ይህም እንደ ምክንያት የሚሆንበት ጊዜ አለ። አንዳንዴ በስሜት ዝም ብሎ ይገባና ወይም ደግሞ አንዳንዴ አሁን ብዙ የምንመለከተው ውጭ ሀገር የቆዩ ሰዎች ብዙ እዛ ከቆዩ በኋላ ወደዚህ መጥተው ትዳር ይዘው ሲሄዱ እዚህ ያለው ልጅ ደግሞ አንዳንዴ 18 20 ዓመት ትዳር የሚገባበት ጊዜ አለ። እሷ የ55 ዓመት እሱ የ20 ዓመት። ይሄ ነገር ለጊዜው
ለመሸጋገሪያ ለመሄጃ ይጠቀሙበትና የሆነ ነገር የሚፈልጉትን ነገር ካገኙ በኋላ የሚደርሱበት ቦታ ከደረሱ በኋላ ያንን የነበረ ቃል ኪዳናቸውን የሚለውጡበት ወደ ሌላ ሸርተት የሚሉበት አጋጣሚ አለ። ስለዚህ አንዳንዴ እንደ ውሳኔ ሲወሰንም እንዲሁ በስሜት ብቻ ሳይሆን አደረጉ ብቻ ለመባል ሳይሆን እንደው ተረጋግቶ ጸልዮ ግራ ቀኝን ተመልክቶ እንደው እስከ አባባሉም ያላቻ ጋብቻም ይባላልና ሁሉም ሰው አቻውን አያጣም፣ ሁሉም ሰው ቢጤውን አያጣም። ስለዚህ በአቻ ቢደረግ ትዳሩ የበለጠ እድሜ ሊኖረው ይችላል። ሌላው መጨረሻ ላይ የምናነሳው ለፍቺ አንድ ትልቅ ምክንያት የሚኖረው ምንድን ነው? ምክንያት የሚሆነው የልጅ መኖርን መደበቅ ነው። ይሄ ከባድ ነገር ነው። ይሄ በጣም ሊታሰብበት የሚገባ ትልቅ ጉዳይ ነው። ምንድን ነው? ከትዳር በፊት የወለደው ልጅ ሊኖረው ይችላል፣ ወይም ከትዳር በፊት የወለደችውን ልጅ ሊኖራት ይችላል። ይህንን ነገር ግን ገና ለገና እሱን ለማግኘት ብላ ወይም ደግሞ እሷን ለማግኘት ብሎ ጸጥ ብለው ይደብቃሉ። ጉዳዩ ይገባሉ፣ ወደ ትዳራቸው ይጋባሉ። ልጅ የለኝም ልጅ የለኝም ተባብለው ሊጋቡ ይችላሉ። ከዛ በኋላ መቼም ልጅን የሚያህል ትልቅ ነገር ደብቄ ምንም ነገር ሳይሰማ አኖራለሁ ማለት ከባድ ነው። ይሄ የሚከብድ ነው። ምክንያቱም አንድ ቀን በሆነ አጋጣሚ በሆነ ወሬ ያውም ደግሞ ዛሬ እንደዚህ የመገናኛው አቅጣጫዎች ይሄ ሶሻል ሚዲያው እንደ ልብ በበዛበት ሰዓት ሰው ሰውን አይደለም ከተደበቀ ከስርቻ ውስጥ ጎርጉሮ ማግኘት በሚቻልበት ሰዓት እንዲህ አይነቱን ነገር ደብቄ ይኖራለሁ ማለት የሚከብድ ነው። ስለዚህ መጀመሪያውኑ ነው በቃ የተፈጠሩ የሆኑ ነገሮች ካሉ ግልጹን አውጥቶ መናገር ነው። ነገ ላይ ለሚፈጠረው ችግር ዛሬ ኃላፊነት መውሰድ ነው። በቃ ተወደደችው ልጁንም ተቀብላ ከወደዳት ልጇንም ተቀብሎ ሊቀጥሉ ይችላሉ። አለበለዚያ ግን ልጅ የለኝም ብሎ ገብቶ ነገ ልጅ አለኝ ብሎ ቢል ልትረበሽ ትችላለች፣ ልትጨነቅ ትችላለች። ወይም እሷም እሱም እንደዛው በኋላ ላይ ግን ኑሯቸው እየቀዘቀዘ እየደከመ ጎጆ እያዘመመ ሊሄድ ይችላል ማለት ነው። ስለዚህ እንግዲህ በአጠቃላይ እነኚህ ብቻ ላይ ሆኑ ይችላሉ። እነኚህ እንደ ምሳሌ ያነሳናቸው ለፍቺ ምክንያቶች ይሆናሉ ብለን እንደ ምክንያት ያነሳናቸው እንጂ ከዚህ የበለጡ ደግሞ ሌሎች በርካታ ምክንያቶች ይኖራሉ። ዋናው ትልቁ ነገር ግን እነኚህን ነገሮች አሁን ልናነሳም የቻልንበት ምክንያት እነኚህን እንደ ምሳሌ መውሰድ ጥንዶች በትዳሩ ሲኖሩ ለፍቻቸው ምክንያት የሚሆኑ ብዙ ምክንያቶች ስላሉ ጠንቅቀው አውቀው አስቀድመው ትዳሬ ከሚቀር ትዳሬ ከሚፈርስ እነኝን ነገር እኔ ቢቀርብኝ ይሻላል፣ ይህን ባስተካክል ይሻላል ብለው እንዲጠነቀቁና በጸሎት ከእግዚአብሔር ጋር እየተነጋገሩ እነሱም ደግሞ ሊያደርጉ የሚገባቸውን ነገሮች እንዲያደርጉ ለማሳሰብ ነው። እንግዲህ እግዚአብሔር አምላክ በዚህ ጥንዶችን ተጋቢዎችን በቃል ኪዳናቸው ጸንተው እንዲኖሩ እግዚአብሔር ይርዳልን። በእውነት በአሁን ሰዓት በጣም ፍቺ እየበረከተ ያለበት ወቅት በመሆኑ ይሄ ደግሞ እግዚአብሔርንም ደስ የማያሰኝ መፋታትን እጠላለሁ የሚል እግዚአብሔር ይሄ ነገር እየበዛ የመጣበት ወቅት ስለሆነ እንግዲህ አደራም ጭምር ነው። ልጆቻችን አደራ፣ በትዳር ውስጥ ያላችሁም እባካችሁ ነው እባካችሁ የማሳሰብ የሚያህል ነው። ከጥንዶቻችሁ ጋር ከባሎቻችሁ ጋር ከትዳር አጋሮቻችሁ ጋር በሰላም በፍቅር ኑሩ። ድሮ አባቶቻችን 80 ዓመት 90 ዓመት የኖሩበትን ጊዜ እየናፈቅን ነው። የትዳር እድሜያቸውን የጋብቻ እድሜያቸውን ሲያከብሩ ሻማቸውን ሲያከብሩ ከሚስቴ ጋር 90 ዓመት ኖር 80 ዓመት አብረን ኖርን። ይሄ የሚያስቀና ነው በእውነት። እነሱ ምሳሌ ማድረግ ነው። እነሱም እኮ ምንም ሳይጋጩ ቀርተው አይደለም፣ ነገር ግን እየተቻቻሉ ሁሉን ነገር ፈቃደ እግዚአብሔር እየጸለዩ እየበረቱ ነው እዛ ደረጃ የደረሱትና እንደው ጥቃቅን ነገሮችን ምክንያት በማድረግ ለፍቺ መሮጥ አስፈላጊ አይደለም። የትምህርቱም ዋና አስፈላጊነትና መሰረታዊ ጉዳይም ይሄ ነው። በተረፈ ደግሞ እንግዲህ እህቶቻችን በዛ በአረቡ አገር ወይም በሌላ ሀገር ሲኖሩ እንዲሁ ገንዘብ እንዲሁ የሚገኝ ነገር አይደለም። ለፍተው ነው ደክመው ወጥተው ነው ከአረብ ሴቶች ጋር ተጣልተው ቁጣቸው ምኑ ችለው ታግሰው ቀኑ ሙሉ ሲሰሩ ውለው ነው ያችን የሚያገኟትን ገንዘብ ደግሞ ወደዚህ ወደ ቤተሰብ በሚልኩበት ሰዓት ወደዚህ የላኩት ገንዘብ ደግሞ እንደ ቁብ ነገር ላይ እንዲውል የሆነን ስራ እንዲሰራ እንዲለወጡ ያስፈልጋል። አለበለዚያ ግን አንድ የነገረች ምንድን ነው ገንዘብ ትልካለች ለቤተሰቦቿ። ወደዚህ ገንዘብ ስትልክ ቤታቸው በጣም አርጅቶ ስለነበር እንዲታደስ ነው። አዎ እየታደሰ ነው ይሏታል። ገንዘብ ስትልክ እየታደሰ ነው፣ አሁን ቤቱ ተስተካክሏል፣ ተሰርቶ ንጹህ ሆኗል፣ አምሯል ይሏታል። እንዲሁ ሌላም ወንድም ነበራት። እንዴት ልሁን ምን ልስራ ሲላት በቃ ላዳ ግዛና በላዳ ነግድ ብላ ትልካለች በየጊዜው። ላዳ ገዛ ሆይ? አዎ ገዝቻለሁ። በቃ ከዛችን ብዙ ዓመት እዛ ከቆየች በኋላ በቃ እኔም ወንድሜም ስራ አግኝቷል፣ ቤታችንም ተስተካክሏል። አሁን ያለችኝን ትንሽ ሳንቲም ይዤ ሄጄ እንደው የሆነች ካፌ ነገር የሆነ ነገር ገዝቼ በዛ እኖራለሁ ብላ ትመጣለች። እዚህ ስትመጣ ግን የጠበቀችውን ነገር አላገኘችም።
ያ የተባለውም ነገር ውሸት ነው። ቤቱም አልታደሰም፣ ልጁም ያንን ላዳውን አልገዛም። ምን ሆነ? አይ እኛም ምትልኪው እንዲሁ ለሆድ ነበር የምናውለው፣ ልጁም እንዲሁ ዝም ብሎ ይበላል ይጠጣል፣ በዛው አውሎታል። ከዛች ላይ ተበሳጨች። በቃ እንደገና ተመልሼ እሄዳለሁ ብላ ተመልሳ ሄደች። እንዲህ አይነት ነገር ማድረግ አያስፈልግም። ምክንያቱም እነሱም ደክመው ወጥተው ወርደው የላባቸውን ነው፣ ያ የላብ የወዝ ውጤት ነው፣ የላብ ውጤት ነው። ስለዚህ ያን የላኩትን ነገር ቁም ነገር ላይ መዋል መቻል አለበት። የሚለውጥ ቤተሰብን የሚለውጥ መሆን አለበት። ኢትዮጵያውያን ሩህሩሃን ሩህሮች ስለሆን ነው። እውነት ለመናገር ሌላው ዓለም እንደዚህ ላይረዳዳ ይችላል። ኢትዮጵያ ውስጥ ግን እንደዛ መከራ እያዩ ግን ይልካሉ። እናቴ አባቴ በረሃብ እንዳይሞቱ እንዲለወጡ ሰው ሆነው እንዲሆኑ እያሉ ይልካሉ። እዚህ ሲመጣ ደግሞ የተላከው ገንዘብ ደግሞ ቁም ነገር ላይ መዋል አለበት። በአግባቡ ስራ የሚሰራ መሆን መቻል አለበት። እነሱ ሲመጡ በአይናቸው ሲያዩት ደስ የሚላቸው ነገር መሆን አለበት። ይህን ማድረግ አለብን። ግን በዚሁም ጎበዝ እናቶች ጎበዝ አባቶች ደግሞ አሉ። የሚልኳትን ገንዘብ አጠራቅመውላቸው ከተጠቀሙባት ነገር አጠራቅመውላቸው ሲመጡ በይህን ስሪ፣ ይህን አድርጊ፣ ጸጉር ቤት ክፈቺ፣ ሬስቶራንት ክፈቺ፣ እንዲህ አድርጉ ብለው ደግሞ የሚደግፉ ደግሞ ወላጆችም አሉና እንግዲህ ወላጆችን በዚህ ዙሪያ ልጆቻቸውን በሰላም ተቀብለው የደከሙ ልጆቻቸውን እዚህ መጥተው ደግሞ አረፍ ብለው ከቤተሰቦቻቸው ጋር በፍቅር የሚኖሩበት ሁኔታ ማመቻቸት ይገባል ማለት ነው። ለሁሉም እግዚአብሔር አምላካችን ሁላችንን በያለንበት በሰላም በሕይወት በጤንነት ጠብቀን። ከዚህ በኋላ ደግሞ እንግዲህ የምናየው የፍቺ ውጤቱ ምንድን ነው የሚሆነው። እስካሁን እንግዲህ ለፍቺ መነሻ ምክንያት የሚሆነው እናያየ ነው። ከዚህ በኋላ ደግሞ ከፍቺ በኋላ የሚመጡ ውጤቶች ምንድን ናቸው? ምን ሊያጋጥሙ ይችላሉ? ምክንያቱም ይሄ ነገር ካለ ይሄ ነገር ይመጣል። ስለዚህ ይሄ ነገር ደግሞ እንዲመጣ አሁንም ለጥንቃቄ ነው እንግዲህ ውጤቶቹን መናገርም ለጥንቃቄ ነው እና ይሄ ልናደርግ ያስፈልጋል። ለሁሉም እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር።